እና ወድሃለሁ በሉት። በጣም ወድሻለሁ በሏት። ከመራችሁ ጣላት የሚያሳድደው አይጠፋም። ወይም አንድም ቀን ወድሃለሁ ተብሎ ማያቀ ይኖራል እዚህ? በሉት እስኪ እንደገና እንደው ይውጣለት ዛሬ። ሃሌሉያ! ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። አጨብጭቡና ክብር ስጡት ባካችሁ። እጅግ በጣም ደስ ብሎኛል ከብዙ አመት በኋላ በዚህ በመወደው ጉባኤ መካከል እንዳገለግል እድል ስላገኘው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር እንድናገለግል ጸጋ ይሰጣል፣ መሪዎች ደግሞ በር ይከፍታሉ። ስለዚህ ለመሪዎቻችሁ ድምቅ ያለ ጭብጨባ። ስለጋበዙን፣ በር ስለከፈቱልን፣ ለዚህ ፕሮግራም ደግሞ መቀናጀት ምክንያት የሆነ የምወደው ጓደኛ ያለ ወዳጄ ነው ፓስተር ኮከብ። ባለቤቱም እንዲሁ የተባረኩ ናቸው። የጌታን ስራ ይሰራሉ። በጣም ብሩካን ናቸው። ጌታ ይባረክ። እነሱንም ጌታ ስለሰጠን ለጌታ ክብር ይሁን። ደስ ያለው ማጨብጨብ ይችላል። ሃሌሉያ! ባለቤቴ ሰላምታ አቅርብ ብላኛለች። እንግዲህ ሰላም ለእናንተ ይሁን። በባለቤቷ ድምፅ ጌታ ኢየሱስ ጌታ ነው። ከፊታችሁ የቆመው እግዚአብሔር በጣም የረዳው ሰው ነው። እግዚአብሔር በጣም ያገዘው ሰው። እጆቻችሁን ከፍ አድርጉና እስኪ የረዳህን እኛ እናመሰግንሃለን በሉት። መጽሐፍ እንዲህ ነው የሚለው፣ እግዚአብሔር ከእኛ ጋር ባይሆን ኢየሱስ ያድናል። ከጎናችሁ ያለውን እግዚአብሔር ከእኛ ጋር ባይሆን ብላችሁ ው በሉት። ውይ ልነግራችሁ አልችልም። የታለፈው ማዕበል፣ የታለፈው ወጀብ፣ የታለፈው ወጥመድ፣ እረ ክብር አምጡ ባካችሁ። ሃሌሉያ! ቅድም የእግዚአብሔር ሰው ፍጼ በጣም ነው የምወደው። ጌታ ኢየሱስ ይባርካችሁ። በጣም ልዩ ጊዜ ነበር። ስለ ዳዊት ሲናገር በጣም የምወደውን ክፍል የተናገረው 27 ላይ ሳሙኤል መጽሐፍ ዳዊትም ይልና በልቡ ይላል አንድ ቀን በሳኦል እጅ ጠፋለሁ ብሎ ያስብ ነበር። ተመልከቱ፣ ዙፋን አለ፣ ወታደሮች አሉ፣ ከበባው አለ፣ ግን በልቡ ውስጥ ፍርሃት ነበረ። ለምን? የሚያውቀው አንድ እውቅ የሆነ ጠላት አለው፣ የማይስት ማለት ነው፣ ጠብ የሚያደርግ ጦረኛ የሆነ። ግን ምዕራፍ 31 ላይ እንደዚህ ይላል፣ ሳኦል ሞተ ይላል። እስኪ ከጎናቸው ያለውን የፈራሽው ያልፋል፣ አንተ ትቀጥላለህ። የፈራኸው ያልፋል፣ አንተ ትቀጥላለህ። ለምን ቢባል የኪዳን አምላክ የታመነ ነው። አረ ክብር አምጡ ባካችሁ። ውሁ! ሃሌሉያ! ታውቃላችሁ፣ የቆምነው የቀጠልነው ከኪዳኑ የተነሳ ነው። ክብር ለሱ ይሁንለት። እጆቻችንን ከፍ አድርገን የምራችንን እግዚአብሔር የረዳን ያገዘን እናመልከዋለን። እውነት ነው፣ አምልከነዋል። ግን ብዙ የረዳን ብዙ አምልኮ ይገባዋል፣ ብዙ ያገዘን ብዙ ምስጋና ይገባዋልና የዳንን እኛ እናመሰግንሃለን። ከሞት ያመለጥን እኛ እናመሰግንሃለን። ሲኦል የተዘጋልን እኛ እናመሰግንሃለን። በመረዳት እናመሰግንሃለን። በሕይወት ኑሪ እንደሚል በሕይወት ኑሪ የተባለች በሕይወት ኑሪ የተባለ ኑር የተባለ ያመሰግንሃል፣ ያመሰግንሃል፣ ያመሰግን። ከመሆን እጆች ከፍ ይበሉና በክብር ላይ ክብር፣ በምስጋና ላይ ምስጋና፣ በአምልኮ ላይ አምልኮ ይሆንልን። አልተጋነንም እስካሁን የተነገረው በየቀኑ አትጨረስም ተብራርትህም ከተባለልህ በላይ ነህ። አልተጋነንም የእስካሁኑ የተዘመረው በየቀኑ
አትጨርስim ተብራርትህ ከተባለል በላይነህ አለ ብዙ ክብር አለ ብዙ ኃይል እንድናበሎ ማን ገልቶ ያውቃል አለ ብዙ ክብር አለ ብዙ ኃይል እንድናበሎ አረጀ ተብሎ መርዶይ ነገር ሁሉ ጊዜ አዲስ ነ እልልታ ጮት ለጌታ ክብር አለ ብዙ ክብር አለ ብዙ ኃይል እንድናበሎ ማን ገልቶ ያውቃል አረጀ ተብሎ መርዶይ ነገር ሁሉ ጊዜ አዲስ ነ ለከነ አንተ አትታወቅም ለዘመን ቁጥራይ ከኝም የማቀወር ለናገር ብሞክር በየለቱ አዲስ ነህ እግዚአብሔር በየለቱ ሌላ ነህ እግዚአብሔር ለከነ አንተ አትታወቅም ለዘመን ቁጥራይ ከኝም የማቀው ለናገር ብሞክር በየለቱ አዲስ ነህ እግዚአብሔር በየለቱ እጆች ከፍ ይበሉና አለ ብዙ ክብር አለ ብዙ ኃይል እንድናበሎ ማን ገልቶ ያውቃል አረጀ ተብሎ መርዶ አይነገር ሁሉ ጊዜ አዲስ ነ አለ ብዙ ክብር አለ ብዙ ኃይል እንድናበሎ ማን ገልቶ ያውቃል አረጀ ተብሎ መርዶ አይነገር ሁሉ ጊዜ አዲስ ነ ክብር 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 ሃሌሉያ አወኩ ብዬ ድምድሜ ሳበቃ ማለዳ ማለዳ አንተ አዲስ ነህ ለካ ማለዳ ማለዳ አንተ አዲስ ነህ ለካ እንደ ትላንትና ግዶ አይደለህ አንተ ትለምድ ዛሬ አዲስ ነህ ባድላ አዲስ ነህ ጌታ አዲስ ነህ አዲስ ነህ ሁሉ ጊዜ አዲስ ነህ አዲስ ነህ ጌታ አዲስ ነህ አዲስ ነህ ሁሉ ጊዜ አዲስ ነህ አለ ብዙ ክብር አለ ብዙ ኃይል እንድናበሎ ማን ገልቶ ያውቃል አረጀ ተብሎ መርዶ አይነገር ሁሉ ጊዜ አዲስ ነህ እቶች በልልታ ክብር ስጡታ አለ ብዙ ክብር ሁሉ ጊዜ አዲስ ነህ ክብር ይሁን ክብር ይሁን ክብር ይሁን ክብር ይሁን እማኛ ልሻም መካነኛ
ታላቅነትን ለማስረጃ አይቼ አለው በሕይወቴ ማረጌ ሆነ ገብተ ቤቴ የቱ ትነግሮ የቱ ይተዋል ስራ ልዩ ነው ከአይምሩ ያልፋል የጠቢብ ጥበብ ያዋቂው አንተና ይገልጥ ተራኪው አለ ብዙ ክብር አለ ብዙ ኃይል እንደና በሎ አንገልቶ ያውቃል አረጀ ተብሎ መርዶ ይነገር ሁልጊዜ አዲስ ነው የ የ አለ ብዙ ክብር አለ ብዙ ኃይል እንደና በሎ አንገልቶ ያውቃል አረጀ ተብሎ መርዶ ይነገር ሁልጊዜ አዲስ ነው ክብር ይሁን ጀላ ባዳጋ ሱላ ቢና ማንቶረቬሳ ራዶነ ሜራ ባጋቱራ ሳኪያ ለቦሳ ማንቱራ Urrabana sena ntole pena Machize negahut yetlantu nege Kemote metrfi ayalke nege ባደባባይ ልቁም ያረክልኝ ላውራ የትደርስ ነበረ ባልወርቃን ጌታ ይረዳው ሰው ከኔ ጋራ መች ዘንጋውት የትላንቶ ነገ ከሞቴ ስለ ውለታው ደግሞ እንቀኛለን ክብር ይሁን ባደባባይ ልቁም ያረከው ላውራ የትደርስ ነበረ ባልሆን ካንተ ኦ ተላንተ ማንተ አልፌ በጭንቃኞ ቃውሬ ተርፌ ሳልሰጋ ልኖር በደጅህ ለዛሬም አንድ ሰው ይናገር እስቲ ከሪላራ ወ ተላንተ ማንተ ሃሌሉያ ሳልሰጋ ለኖር በደጅ ለምን ቢባል ዘንድሮም ትምክትያ ኦ ተላንተ ለዛሬም ድምግትያ መች ዘነጋሁት መች ዘነጋሁት የትላንቶ ነገር ከሞት የመትረፊ አያልቅም ቤን ነገር በአደባባይ ልቁም ያረክልኝ ላውራ የትደርስ ነበረ ባልሆን ቃ እልልታ ጭብጨባ ለጌታ ክብር ተላለ ጭቃኞ ካውረ ተርፌ
አልሰጋ ዘንድሮም ትምህዳ ለላንተ ለላንተ ባንተ አልፌ ከቸግናኞ አልሰጋ ቀኝ እጆች ከፍ ይበሉና እንደዚህ በሉት ያለ ምሕረት ምን አለ ኦ ያለ ይቅርታ ምን አለ ያለ ምሕረት ምን አለ ኦ ያለ ይቅርታ ምን አለ ምን አለ ጌታ ይሁን ምን አለ ኢየሱስ ይሁን ምን አለ ጌታ ይሁን ምን አለ አንድ ጊዜ ደገምስኪ ያለ ምሕረት ያለ ምሕረት ምን አለ ልቤ ያውቀዋል ይረዳዋል በጎነቱ አቁሞናል ቸርነቱ ደግፎናል ምሕረት ሰው አድርጎናል